ሰላም ጤና ይስጥልኝ አድማጮቻችን ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ የጥቅምት 24 2014 ዓ.ም ተመረጠ ዋና ዋና ዘገባዎችን ይዘን ቀርበናል ዳግማዊ ተሰራ ነኝ አብራችሁን ቆዩ በመከላከያ ሰራዊት ላይ ክህደት የተፈጸመበት ጥቅምት 24 ታሰበ አሸባሪው ተነግ በሀገሪቱ ኩራት በሆነ መከላከያ ሰራዊት ላይ ጥቃት የፈጸመበት ቀን ታስበውሏል በተለያዩ ዝግጅቶች የታሰበው በዚህ መርሃ ግብር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሚኒስትር ዶክተር አብርሃም በላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ምክትል ኢታማዦር ሹሙ ሌተናል ጀነራል አባው ታደሰ እንዲሁም ሌሎች መሪዎች ተገኝተዋል አንዱ አለመናን ከአዲስ አበባ እንደዘገበው አዲ ሀገራይ የሚገኘው አዲቡ ክራይ ያሸባሪው የተነግ ማሰልጠኛ ማዕከል ባየር ኃይል ተመታ አዲ ሀገራይ አካባቢ የሚገኘው አዲቡ ክራይ የተነግ የሽብር ቡድን ማሰልጠኛ ማዕከል በኢትዮጵያ አየር ኃይል ዛሬ ተመትቷል በዚህ ማሰልጠኛ በአሁኑ ወቅት ቡድኑ ለሽብር ተልኮ የተመለመሉ በርካታ ታጣቂዎችን እያሰለጠነበት ይገኛል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል አሸባሪው ተነግ በመከላከያ ሰራዊት የሰሜን እዝ ላይ የክህደት ጥቃትና አረመኔያዊ ጭፍጨፋ የፈጸመበት ዕለት በባህር ዳር ታስቧል። አሸባሪው ተነግ በመከላከያ ሰራዊት የሰሜን እዝ ላይ የክህደት ጥቃትና አረመኔያዊ ጭፍጨፋ የፈጸመበት ጥቅምት 24 2013 ዓ.ም ተመረጠ በባህር ዳር ከተማ ታስቦውሏል። የሀገር መከላከያ ሰራዊት የምዕራብ እዝ ኪነጥበብ ቡድን የአማራ ፖሊስ ኦርኬስትራ የሙሉ ዓለም ባህል ማዕከልና በባህር ዳር የሚገኙ የኪነጥበብ ቡድን አባላት ቀኑን አረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሐሳብ እለቱን ደም በመለገስ አስበውታል። የሀገር መከላከያ ሰራዊት የምዕራብ እዝ ኪነጥበባት ቡድን መሪ ሌተናል ኮሎኔል ጥላሁን በቀለ የሰሜን እዝ የሀገሪቱን ዳር ድንበር ከማስከበር ባለፈ የሰሜኑን የሀገሪቱን ክፍል ሲያለማመቆየቱን አስታውሰው አሸባሪው ኃይል በጀግናው የሀገር መከላከያ ሰራዊት ላይ ክህደት መፈጸሙን ተናግረዋል። ይህንን እኩይ ተግባሩን ዛሬ በወረራቸው የአማራና የአፋር አካባቢዎች ንጹሃንን እየጨፈጨፈ ሀብት ንብረት እየዘረፈ መሆኑን የገለጹት ሌተናል ኮሎኔል ጥላሁን ወራሪውን ኃይል ለማጥፋት ሁሉም ኢትዮጵያዊ ከሀገር መከላከያ ሰራዊትና ከጸጥታ አካላት ጋር በመሰለፍ የድርሻውን እንዲወጣ አሳስበዋል። ዘገባው የባላ ለምዬ ነው። በማይካድራ ማራዎች ላይ ብሔርን መሰረት አድርጎ የተፈጸመው ጭፍጨፋ ሳምሪ በተሰኘው የህዋት ገዳይ የወጣቶች ቡድንና በህዋት አመራርና ታጣቂዎች መፈጸሙን ዓለም አቀፉ የሰብአዊ መብት ጥሰት ጥምር የምርመራ ሪፖርት አረጋገጠ። ጥቅምት 24 ሌሊት በመከላከያ ሰራዊት የሰሜን እዝ ላይ ጥቃት በማድረስ ጦርነት የከፈተው የሽብር ቡድኑ ህዋት ከጥቅምት 27 እስከ 30 2013 ዓ.ም ተመረጠ በማይካድራ የሚኖሩ አማራዎችን በመለየት የዘር ጭፍጨፋ መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ጽፈት ቤት በጋራ ያደረጉት ምርመራ ሪፖርት አረጋግጧል። ዛሬ ይፋ የሆነው ሪፖርቱ ዘርን መሰረት አድርጎ በተፈጸመው ጭፍጨፋ ሳምሪ በተሰኘው ቡድን በተጨማሪ አካባቢውን ያስተዳድሩ በነበሩ የህዋት መዋቅር ውስጥ ያሉ የቀበሌ አመራሮችና ታጣቂዎች በቀጥታ ተሳታፊ እንደሆኑ ይፋ አድርጓል። የሽብር ቡድኑ በዘር ማጥፋት ጭፍጨፋው ከ1000 በላይ ንጹሃንን በግፍ ገድሏል። የኢትዮጵያ መንግስት ይህን እውነት በተደጋጋሚ ሲያሳውቅና ገዳይ ቡድኑም ጭፍጨፋውን ከፈጸመ በኋላ ወደ ሱዳን በመሸሽ በስደተኛ መጠለያ ጣቢያ ውስጥ መግባቱ ሲገልጽ የነበረ ቢሆንም ለሽብር ቡድኑ ያደሩ ዓለም አቀፍ መገናኛ ብዙሃን ይህንን እውነት ደፍረው የዘገቡት ወቅት አልነበረም። ይልቁንም በዚህ ወንጀል ራሱን ለማንጻትና መንግስትን ሲኮንን የነበረው ህዋትን ሲደግፉና የወንጀሉን ፈጻሚ ሲያድበሰብሱ እንደነበር ይታወሳል። የዜጎችን ህልፈትና መፈናቀል ለማስቆም ወጣቶች ወደ ግንባር መዝመት እንዳለባቸው የአማራ ክልል አደጋ መከላከል ምግብ ዋስትናና ፕሮግራሞች ማስተባበሪያ ኮሚሽን አሳሰበ። አሸባሪው የትግራይ ወራሪ ኃይል ያደረሰውን ማህበራዊ ቀውስና መደረግ በሚገባቸው ጉዳይ ላይ የኮሚሽኑ ኮሚሽነር ዘላለም ልጃለም ማብራሪያ ሰጥተዋል። አቶ ዘላለም እንዳሉት በአሸባሪው የትግራይ ወራሪ ኃይል በሰሜንና በደቡብ ጎንደር ሰሜንና ደቡብ ወሎና ዋግኽምራ አካባቢዎች ከ994000 በላይ የህብረተሰብ ክፍል ተፈናቅሏል። አሸባሪው ቡድን በወረራቸው አካባቢዎች 5 ሚሊዮን ህዝብ በችግር ውስጥ መሆኑን ነው ያብራሩት። በሽብር ቡድኑ በተያዙት አካባቢዎች በንጹሃን ላይ ከሚፈጸመው ግድያ በተጨማሪ እናቶች፣ ህጻናትና ተመላላሽ ታካሚዎች በምግብ በውሃና በመድኃኒት እጥረት ምክንያት ህይወታቸው ማለፉን ገልጸዋል። በዚህም በሰሜን ወሎ መቄት አካባቢ ከ90 በላይ ሰዎች በህክምና ጦት፣ 13 እናቶች በወሊድ ችግር፣ በዋግኽምራ ብሔረሰብ አስተዳደር ጋዝጊብላና ዝቋላ ወረዳ ደግሞ 13 ሰዎች በምግብና በመድኃኒት እጦት ምክንያት ህይወታቸው ማለፉን ለአብነት አንስተዋል። የህዝቡ ስቃይና ችግርም ከጊዜ ወደ ጊዜ እየተባባሰ መምጣቱን ኮሚሽነሩ ተናግረዋል። ዓለም አቀፍ ረጂ ድርጅቶች ለተፈናቀሉ ወገኖች ድጋፍ እንዲያደርጉ ጥሪ ቢደረግም ለመደገፍ ፍላጎት አለማሳየታቸውን አንስተዋል። ችግሩን ለመሻገር ማህበረሰቡ፣ መንግስትና ውስን መንግስታዊ ያልሆኑ ድርጅቶች ድጋፍ ማድረጋቸውን ጠቁመዋል። ለተፈናቀሉ ወገኖች ማህበረሰቡ እያደረገ ያለው የቆየ የመደጋገፍ ባህል መልካም ቢሆንም የማህበረሰቡ መፈናቀልና ህልፈት ማስቆምና ዘላቂ ማህበራዊ ረፍት ማምጣት የሚቻለው ወጣቱ መንግስት ያስተላለፈውን የክተት ጥሪ ተቀብሎ በመዝመት
የሽብር ቡድኑን ላንዲና ለመጨረሻ ጊዜ መደምሰስ ሲቻል መሆኑን አስገንዝበዋል። ወጣቱ ታሪካዊ ግዴታውን እንዲወጣ ኮሚሽነሩ ጥሪ አቅርበዋል። በአሸባሪው የትግራይ ወራሪ ኃይል የተፈናቀሉ የደህና ወረዳ ነዋሪዎች ወደ ቀያቸው መመለስ ጀመሩ። አሸባሪው ኃይል ወረራ ፈጽሞ በነበረባቸው አካባቢ ያሉ ዜጎች በረሃብ ህይወታቸው ያለፈ መሆኑን አሚኮ ከሰሞኑ ከቦታው ተገኝቶ አረጋግጧል። ከደህና ወረዳ የተፈናቀሉ ወገኖች አሁንም ተጨማሪ ህልፈት፣ የሀብት ውድመትና ዘረፋ እንዳይፈጸም ወደ ቀያቸው ተመልሰው መራር ትግል እንደሚያደርጉም ገልጸዋል። የደህና ወረዳ ነዋሪ የሆኑት አቶ ተምሮ አበጀ የአማራ ልዩ ኃይልና ሚሊሻ በፈጸመው ታላቅ ጀብድ አሸባሪው ኃይል አካባቢውን ለቆ ፈርጥጧል ብለዋል። ሳቸውም የትግሉ ተሳታፊ መሆናቸውን ጠቁመዋል። ህዝቡ ከጸጥታ ኃይሉ ጎን ተሰልፎ በሙሉ አቅሙ በመፋለም ወራሪ ኃይሉን በአጭር ጊዜ ከዋግ ምድር ሙሉ በሙሉ ለቆ እንዲወጣ ማድረግ የሚቻል መሆኑን ከተፈጸመው ጀብድ ተነስተው ተናግረዋል። ተፈናቅለው በተለያዩ አካባቢዎች የሚገኙ ወጣቶችም ጠላትን ለመፋለም የመንግስትን ጥሪ ተቀብለው ወደ ህዝባዊ ማእበሉ መቀላቀል እንዳለባቸው ተናግረዋል። የደህና ወረዳ ነዋሪ ወይዘሮ ሃይማኖት አለልኝ ወራሪው ኃይል ግፍ መፈጸሙን ገልጸው በአማራ ልዩ ኃይልና ሚሊሻ ድባቅ ተመትቶ ከወረዳው ለቋል ብለዋል። ይህ ወራሪ ኃይል የሰራውን ግፍ መመለስ የሚቻለው ደግሞ የዋግ ምድርን መቀበሪያው በማድረግ ነው። ለዚህም ሁሉም ሊዘምት እንደሚገባ አንስተዋል። በብናት ወረዳ የተጠለሉት ተፈናቃዮች ወደ ቀያቸው ተመልሰው ህዝባዊ ማዕበሉን እንዲቀላቀሉ እያስተባበሩ የሚገኙት የዋግ ልማት ማህበር ኃላፊ መለስ ባዬ እንደገለጹት በጊዜያዊ መጠለያ የሚገኙ ወጣቶች ጠላት ወዳለበት ቦታ ሄደው እንዲፋለሙ እየተደረገ መሆኑን ገልጸዋል። የሽብር ቡድኑ በወረራ በያዛቸው አካባቢዎች ህጻንን በመግደል አራስ እናቶችን አስገድዶ ደፍሯል። የግልና የመንግስት ሀብትን ዘርፏል። ቀሪውን አውድሞ ሂዷል ብለዋል። ወጣቱም እናቱ እህቱና አጠቃላይ ቤተሰቡ ሲደፈር ቆሞ ከማየት ሊወጣ ይገባል፣ የህይወት መስዋዕትነትም ሊከፍል እንደሚገባ አስገንዝበዋል። መሪዎችም ግንባር ቀደም በመሆን ጦርነቱን መምራት ዝግጁ መሆናቸውን አረጋግጠዋል። በአሁኑ ወቅት በአሸባሪውና ወራሪው የትግራይ ኃይል ከዋግኽምራ ብሔረሰብ አስተዳደር ከተለያዩ ወረዳዎች የተፈናቀሉ ነዋሪዎች በብናት ወረዳ፣ በባህር ዳር ዘንዘልማ ቀበሌ፣ በሳህላ ሰየምት ወረዳና በሌሎችም አካባቢዎች በጊዜያዊ መጠለያ አስቸጋሪ ህይወት እያሳለፉ ይገኛሉ። ዘገባው የአዳሙ ሸባባው ነው። በቂ ትጥቅና ስንቅ አዘጋጅተው ወደ ግንባር ለመዝመት መዘጋጀታቸውን የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ተናገሩ። የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች የአማራ ክልል መስተዳድር ምክር ቤት አሸባሪውና ወራሪውን የትግራይን ኃይል ለመደምሰስ ያስተላለፈውን የክተት ጥሪ ተቀብለው ወደ ግንባር ለመዝመት ዝግጅት አጠናቀዋል። የአማራ ሚዲያ ኮርፖሬሽን ያነጋገረው ወጣት መኮንን ጥጋቡ ተምሬ ራሴንም ሆነ ሀገሬን የማገለግለው ሀገር ሰላም ስትሆን ነው። ሀገሬን ሰላም እየነሳት ያለውን አሸባሪውንና ወራሪውን የትግራይ ኃይል ለማጥፋት ቅድሚያ ሰጥቼ ለመዝመት ዝግጁ ሆኛለሁ ብሏል። ወጣቱ አሸባሪውና ወራሪው የትግራይ ኃይል ካልጠፋ ሰላም ስለማይኖር ጊዜ ሳይፈጅ ልናጠፋው ይገባል ብሏል። የኢትዮጵያውያን የጋራ ጠላት የሆነውን አሸባሪውና ወራሪውን የትግራይ ኃይል ለማጥፋት በነቂስ መነሳታቸውንም ገልጸዋል። ሌላኛው አስተያየት ሰጪ ወይዘሮ በየነች አምባው የክልሉ መስተዳድር ምክር ቤት ባስተላለፈው የክተት ጥሪ መሰረት አሸባሪውና ወራሪውን የትግራይ ኃይል ለመደምሰስ ተዘጋጅተናል እናውቅበታለንም ሲሉ ነው የገለጹት። እድሜው ለመዝመት የሚችል ሁሉ አሸባሪውና ወራሪው የትግራይ ኃይል ለማጥፋት ሁሉም በቂ ስንቅ ሰንቆና ታጥቆ ተዘጋጅቷል ብለዋል። ብሩክ ተሾመ ከጠገዴ እንደዘገበው የአፋር ክልል ነዋሪ ያለውን ማንኛውም የነፍስ ወከፍ መሳሪያ በመያዝ እንዲዘምት ጥሪ ቀረበ። የአፋር ክልል ነዋሪ ያለውን ማንኛውም የነፍስ ወከፍ መሳሪያና ትጥቅ እንዲሁም ተያያዥ ግብዓቶችን በመጠቀም ከልዩ ኃይሉና ከመከላከያ ሰራዊቱ ጎን በመሰለፍ ህዝቡ ከተደቀነበት አደጋ እንዲታደግ ክልሉ ጥሪ አቅርቧል። የአፋር ክልል ርዕሰ መስተዳድር አወል አርባ ወቅታዊ ሀገራዊና ክልላዊ ጉዳዮችን አስመልክቶ በሰጡት መግለጫ እንዳሳሰቡት የክልሉ ህዝብ ኢትዮጵያን ለመከፋፈልና ለመበተን የሚንቀሳቀሰውን ወራሪ ኃይል መግታት ይጠበቅበታል። አሸባሪ ኃይሉ በክልሉ የተለያዩ ወረዳዎች ለመግባት ቢሞክርም አይቀጡ ቅጣት ተቀጥቶ በወረራ ከያዛቸው አካባቢዎች መባረሩን ገልጸዋል። ቡድኑ በወረራ ይዟቸው በነበሩ አካባቢዎች ሴቶችና ህጻናትን ጨምሮ ንጹሐንም በግፍ መጨፍጨፉንና መሰረተ ልማቶችን ማውደሙን አስታውሰዋል። ይህንን የቡድኑን ጸያፍና ኢሰብአዊ ድርጊት ታሪክ በነውርነቱ የሚያስታውሰው ጥቁር ጠባሳ መሆኑን መግለጻቸውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። የተከበራችሁ አድማጮቻችን ለዛሬ ያዝናቸው ዘገባዎች እነዚህ ናቸው። ሰላም።